እግዚአብሔር አምላካችን እናመሰግናለን። በጌታ በኢየሱስ ክርስቶስም ሰላም ላችኋለሁ። በእምነት የሚገኝ ጽድቅ በሚል ርዕስ ከእግዚአብሔር ቃል ከመጽሐፍ ቅዱስ እንማራለን። ከመጽሐፍ ቅዱስ ላይ አንድ ክፍል አነባለሁ። ሮሜ ምዕራፍ 3 ቁጥር 21 ጀምሮ ያለውን አነባለሁ። ሮሜ ምዕራፍ 3 ከቁጥር 21 ጀምሮ፣ አሁን ግን ሕግና ነቢያት የመሰከረለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ልዩነት የለም፣ ምክንያቱም ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል። በደሙም በሆነው እምነት እግዚአብሔር የማስተሰሪያ መሥዋዕት አድርጎ አቅርቦታል ይላል። እግዚአብሔር የተመሰገነ ይሁን። ይህ የእግዚአብሔር ጽድቅ የተገለጠው የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው ማለት ነው። ኢየሱስ ክርስቶስ ለኃጢአታችን እንደ ሞተልን አምነን ስንቀበል ይህ የተገለጠው የእግዚአብሔር ጽድቅ ለእኛ ይቆጠርልናል ማለት ነው። ይህም ጽድቅ በእምነት የሚገኝ ጽድቅ ነው ይላል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው ይላል። ከአዳም ኃጢአት የተነሳ ከዛ በዘር በውርስ ኃጢአት የተወረሰው የሰው ልጆች ሁሉ ኃጢአተኞች ሆኑ። ከዚህም የተነሳ እግዚአብሔር ቃል ምን ይላል? ልዩነት የለም፣ ምክንያቱም ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ይላል። ሁላችንም የእግዚአብሔር ክብር ጎድሎናል ማለት ነው። አዳም በወደቀ ጊዜ የአዳም ልጆች የሆኑን ሁሉ ከእርሱ የወረስነው ኃጢአት ስላለ ከዛ የተነሳ የእግዚአብሔር ክብር ጎደለን። ከመውደቃችን የተነሳ ከውድቀት የተነሳ ልዩነት የለም፣ ሁሉ ኃጢአትን ሰርተዋል ይላል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል ይላል። እግዚአብሔር ይመስገን። በነጻ በእምነት ብቻ በሚደረግ በሚገኝ ጽድቅ ጸድቀዋል ይላል። እንዲያው በጸጋው፣ ጸጋ ማለት የማይገባንን ምሕረት ከእግዚአብሔር ስንቀበል ማለት ነው። ቅጣት ሲገባን ግን ምሕረት ስናገኝ ማለት ነው። ቅጣት ሲገባን ስንወደድ ማለት ነው። ስለዚህ እግዚአብሔር አምላክ ጸጋውን በኢየሱስ ክርስቶስ በኩል አሳየ ማለት ነው። ኢየሱስ ክርስቶስ ለኃጢአታችን እንዲሞት አድርጎ አንድ ልጁን ስለኛ ኃጢአት በመስጠት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወደዋልና ይላል የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ይላል። ስለዚህ በኢየሱስ ክርስቶስ በማመናችን የዘላለም ሕይወት እንድናገኝ፣ የተገለጠውን የእግዚአብሔር ጽድቅ እንድናገኝ እግዚአብሔር አምላክ አንድያ ልጁን ከሰማያት ሰማያት ልኮ ከድንግል ማርያም ተወልዶ ስለ በደላችን በቀራንዮ መስቀል ላይ እንዲሞት በማድረግ ክቡር ደሙን በማፍሰስ ያንን ስናምንና ስንቀበል የተገለጠው የእግዚአብሔር ጽድቅ ወራሾች እንሆናለን ማለት ነው። የእግዚአብሔርን ጽድቅ ስናገኝ በእግዚአብሔር ፊት ጥፋተኞች ሆነን አንታይም ማለት ነው። ወደ ፍርድ አንመጣም ማለት ነው። በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይላል የእግዚአብሔር ቃል ሮሜ ምዕራፍ 8 ቁጥር 1 ላይ። ወደ ፍርድ አይመጡም፣ የእግዚአብሔር ቁጣ አያገኛቸውም፣ የዘላለም እሳት አያገኛቸውም፣ የእግዚአብሔር ልጆች ሆነዋል፣ ምክንያቱም ጸድቀዋል ይላል። መጽደቅ ማለት ጥፋተኛ አለመሆን፣ ነፃ መሆን፣ እንከን የሌለው መሆን ማለት ነው። በራሳችን ሥራ አይደለም የጸደቅ ነው፣ በኢየሱስ ክርስቶስ በማመን ነው የጸደቅ ነው።
አሁን ግን ገና ነቢያት የመሰከረለት ከሕግ ውጪ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው ይላል። ይህ የተገለጠው የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። በስራችን የሚሆን ጽድቅ አይደለም ማለት ነው። በመልካምነታችን የምናገኘው ጽድቅ አይደለም። እግዚአብሔር ቃል ሲናገር ጽድቃችን የመርገም ጽድቅ ነው ይላል። በእግዚአብሔር ፊት ሊያቆመን አይችልም። በሐሳብ የበደልነን፣ በድርጊት የበደልነን፣ ማድረግ የሚገባንን ባለማድረግ የበደልነን፣ በውርስ ኃጢአት ከአዳም ባገኘነው የበደልነን፣ ልዩነት የለም፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ነው የሚለው እግዚአብሔር ቃል። እንዲያው በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል ይላል። እግዚአብሔር ይመስገን። ኢየሱስ ክርስቶስ በመስቀል ላይ ስለኛ በእኛ ምትክ ሆኖ በመሞት በእርሱ ሞት እኛ ሕይወት አገኘን፣ የዘላለም ሕይወት። ከእግዚአብሔር ጋር ተጣልተን የነበርነው በክርስቶስ በኩል ከእግዚአብሔር ጋር ታረቅን። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ዓለምን በክርስቶስ ከራሱ ጋር ያስታርቅ ነበር ይላል ሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 20 እስከ 21 እግዚአብሔር እንዴት አድርጎ እንዳስታረቀን ከራሱ ጋር በግልጽ ሁኔታ የሚናገር ክፍል አለ። የእግዚአብሔር ስም የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እንዲህ ይላል፣ ከቁጥር 19 ጀምሮ ባነበው፣ እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበር ይላል። ለእኛም ደግሞ የማስታረቅ ቃልን ሰጠን። ስለዚህ እኛ የክርስቶስ እንደራሴዎች ነን፣ እግዚአብሔርም በእኛ አማካይነት ጥሪውን ያቀርባል። እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለ እኛ ኃጢአት አደረገ ይላል። እግዚአብሔር በክርስቶስ ዓለምን ከራሱ ጋር አስታረቀ። በልጁ በኢየሱስ ክርስቶስ በኩል ሰው ከእግዚአብሔር ጋር ተጣልቶ ነበር። በአዳም ውድቀት የተነሳ ከእግዚአብሔር ተለይቶ ነበር። እግዚአብሔር ራሱ የእርቅ መንገድ አዘጋጅቶ በኢየሱስ ክርስቶስ በኩል ከራሱ ጋር አስታረቀን ማለት ነው። በእምነት ወደ መስቀሉ ስንመጣ ኃጢአታችንን ተናዘን በደላችን ይቅር እንዲለን እግዚአብሔርን ስንጠይቀው በኢየሱስ ክርስቶስ ደም ኃጢአታችንን አጥቦ ልጁ አድርጎ ይቀበለን። እግዚአብሔር የተመሰገነ ይሁን። ምክንያቱም ስለ እኛ የሞተውን ኢየሱስ ክርስቶስን ስላመንን የተገለጠው የእግዚአብሔር ጽድቅ እሱን እናገኛለን ማለት ነው። ከስራችን አይደለም ግን በማመን በእምነት የሚገኝ የእግዚአብሔር ጽድቅ ነው፣ በኢየሱስ ክርስቶስ በማመን ማለት ነው። ይሄ በጣም አስገራሚ ነገር ነው። ሮሜ ምዕራፍ 5 ቁጥር 1 ላይ ደግሞ ሲናገር ምን ይላል? ከዚህ ጽድቅ የተነሳ ከእግዚአብሔር ጋር ሰላም እንዳገኘን ይናገራል። ሮሜ ምዕራፍ 5 ቁጥር 1 ላይ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። ከዚህ በፊት ተጣልተን ነበረ፣ እግዚአብሔር ግን በክርስቶስ በኩል ከራሱ ጋር ስላስታረቀን አሁን በኢየሱስ ክርስቶስ በኩል በእምነት ሰላምን አግኝተናል ማለት ነው። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። እግዚአብሔርን ስናስብ ሰላም ይሰማናል፣ እንደ በፊቱ አንፈራም ማለት ነው። እግዚአብሔር በክርስቶስ በኩል አባታችን ሆነዋል፣ በደላችን ይቅር ብሏል። በልጁ በኢየሱስ ክርስቶስ ደም በደላችን ሁሉ አስወግዷል፣ አጥቦልናል፣ ልጆቹ አድርጎ ተቀብሎናል፣ የልጅነት ስልጣንን ሰጥቶናል። ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለተቀበሉት ሁሉ ኢየሱስ ክርስቶስን ለተቀበሉት ሁሉ አዳኛቸው አድርገው ለተቀበሉት ሁሉ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ እግዚአብሔር በኢየሱስ ክርስቶስ በኩል ከራሱ ጋር ካስታረቀን በኋላ ልጆቹ አደረገን ማለት ነው። አሁን የእግዚአብሔርን ቁጣ አንፈራ። ለምን? ስለ እኛ በእኛ ምትክ ሆኖ የሞተልን የእግዚአብሔር
በግ የዓለምን ኃጢአት የሚያስወግደው ኢየሱስ ክርስቶስ ስለኛ ስለተሰቀለ የእግዚአብሔርን ቁጣ ስላበረደልን የጽድቅ ቁጣውን ስላበረደልን እግዚአብሔር አሁን ሲመለከተን በኢየሱስ ክርስቶስ በኩል ነው የሚመለከተንና ከእግዚአብሔር ጋር ሰላም አለን ስለጸደቅን ማለት ነው። መጽደቅ ማለት እኮ ነጻ መሆን ከፍርድ ነጻ መሆን ማለት ነው። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ያደረገልን ነገር በጣም በጣም የሚገርም ነገር ነው። ይህ ነገር በእኛ ስራ በእኛ ጥረት በእኛ ድካም በእኛ ልፋት አይደለም፣ እንዲያው በጸጋው ይላል ስለወደደን። እግዚአብሔር አምላክ የተመሰገነ ይሁን። በምህረቱ በቸርነቱ በፍቅሩ በልጁ በኩል የራሱ አድርጎ እንደገና ገዛን ማለት ነው፣ ተቤዥን ማለት ነው። ኢየሱስ ክርስቶስ ለእኛ የሆነልን ነገር እኮ የሚያስገርም ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ እንዲህ ብሎ ይናገራል። የእግዚአብሔር ቃል ስለ ክርስቶስ ሲናገር ቁጥር 30 ላይ በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው። እርሱ ይላል ኢየሱስ ክርስቶስ ማለት ነው፣ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችንና ቅድስናችን ቤዛችንም ሆነዋል ይላል። ለእኛ የሆነልንን ሲናገር ክርስቶስ ብቃታችን ነው፣ የበቃችሁት ከእርሱ የተነሳ ነው። ለምን? እርሱ ከእግዚአብሔር ዘንድ ምን ስለሆነልን? ጥበባችን፣ ጽድቃችንና ቅድስናችን ቤዛችንም ሆነዋል፣ ተቤዥቶናል። መቤዠት ማለት ምንድን ነው? ለኃጢአትና ለሞት ተሽጠን ነበረ። ነገር ግን እንደገና እግዚአብሔር በኢየሱስ ክርስቶስ ደም በልጁ ደም እንደገና በዛ ዋጋ ገዛን፣ የራሱ አደረገን፣ የራሱ ቤተሰብ አደረገን። በዋጋ ነው የተገዛ ነው። በብርና በወርቅ አይደለም፣ በእንቁ አይደለም፣ በኢየሱስ ክርስቶስ ክቡር ደም ነው የተዋጀ ነው። የእግዚአብሔር ስም የተባረከ ይሁን። ለእኛ በቀላሉ ነው ሰላም ከእግዚአብሔር ጋር ያገኘ ነው፣ ጽድቅ ያገኘ ነው። የእግዚአብሔር ልጆች የሆነው ለእኛ በእምነት ብቻ ነው። ግን ለጌታ ለኢየሱስ ክርስቶስ ከፍተኛ ዋጋ አስከፍሎታል። በመጀመሪያ ደረጃ ከሰማያት ሰማያት ወርዶ አምላክ ሰው መሆኑ፣ ሥጋ መልበሱ፣ ከድንግል ማርያም መወለዱ በራሱ ራሱን እንዴት አድርጎ እንዳወረደልን ያሳያል። ምክንያቱም ሰው ካልሆነ ስለ ኃጢአታችን መሞት አይችልም። ደግሞ ደም ሳይፈስ የኃጢአት ስርየት የለም። ኢየሱስ ክርስቶስ እኮ ሕጉን ከፈጸመልን በኋላ ሕጉን መፈጸም አቃተን፣ የእግዚአብሔርን ሕግ መፈጸም አቃተን። እርሱ ግን ሕግን ፈጸመልን። ከዛ ወዲያ ደግሞ ለኃጢአታችን መስዋዕት ሆነልን ማለት ነው። ደም ሳይፈስ ስርየት የለም ይላል ዕብራውያን ምዕራፍ 9 ላይ የእግዚአብሔር ቃል ሲናገር እና የእግዚአብሔር ስም የተባረከ ይሁን። የከበረ ደሙን ያፈሰሰልን ማለት ነው። ጌታ አስገራሚ ነገር አደረገልን። ለእኛ የከበረ ደሙን ነው በቀራንዮ መስቀል ላይ ያፈሰሰው። ደም ሳይፈስ ስርየት ስለሌለ ማለት ነው። ጌታ ኢየሱስ ክርስቶስ እስኪመጣ ድረስ የእንስሶች ደም ነበረ ለኃጢአት መስዋዕት የሚቀርበው። ኢየሱስ ክርስቶስ ግን ፍጹም የሆነ መስዋዕት፣ የእግዚአብሔር ልጅ ሲመጣ፣ እውነተኛው መስዋዕት ሲመጣ፣ ከዛ በኋላ የእንስሳው መስዋዕት ቀረ። ለምን? ለአንዴና ለመጨረሻ ጊዜ ኢየሱስ ክርስቶስ ፍጹም የሆነው መስዋዕት ለኃጢአት በመስቀል ላይ ተሰዋ። እሱ የከፈለልን ዋጋ በጣም ውድ ዋጋ ነው። ሕይወቱን ነው የሰጠን። ከራስ ቅሉ ላይ እሾክ በመጫን ደም አንጠባጥቦ፣ ጀርባውን በጅራፍ ተገርፎ ደሙን አፍስሶ፣ በምስማር ተቸንክሮ እጆቹና እግሮቹ ተቸንክረው፣ ጎኑም በጦር ተወቅቶ አሰቃቂ በሆነ መንገድ ያውም ለመስቀል ሞት ታዞ እጅግ ውድ የሆነ ዋጋ ከፈለልን። እሱ የከፈለ ዋጋ ውድ ነው። እኛ ግን በነፃ እንዲያው በጸጋው አገኘን፣ በእምነት ብቻ። ይህንን እግዚአብሔር የሰራልንን ነገር በእምነት ስንቀበል ጸደቅን ይላል የእግዚአብሔር ቃል። እግዚአብሔር ስም የተባረከ ይሁን። በጣም የሚገርም ነገር ነው። በእምነት ስንቀበለው እግዚአብሔር ያዘጋጀውን የመዳን መንገድ ወንጌልን ሰምተን ስንቀበለው፣ ወንጌል ማለት እኮ መልካም ዜና ማለት ነው። ምንድን ነው መልካም ዜና? ኢየሱስ ክርስቶስ ለአንተ ለአንቺ ምትክ ሆኖ ስለ ኃጢአትሽ ሞቷል የሚል ነው።
በእርሱ የዘላለም ሕይወት ታገኛለሽ ብታምን። ኃጢአት ይሰረይልሃል፣ ከእግዚአብሔር ጋር ትታረቃለህ፣ ሰላም ይኖርሃል ከእግዚአብሔር ጋር፣ ወደ ዘላለም ፍርድ አትሄድም። እግዚአብሔር የተመሰገነ ይሁን። ለሰይጣንና ለሰይጣን መላእክት ወደ ተዘጋጀው የዘላለም እሳት አትሄድም። ከእግዚአብሔር ቁጣ ትድናለህ፣ የእግዚአብሔር ቤተሰብ ትሆናለህ፣ ድንሃል የሚል ነው። የሚያስገርም የማዳን ስራ ነው እግዚአብሔር አምላክ ያደረገልን። የእግዚአብሔር ስም የተባረከ ይሁን። ጌታ በጣም ድንቅ አምላክ ነው። የጌታ ስም የተባረከ ይሁን። ኢየሱስ ክርስቶስ ስለዚህ የከፈለልን ዋጋ እንዳንዘነጋ፣ በጣም ውድ የሆነ ዋጋ ነው ለእኛ። ከመቅጽበት ይህንን ነገር አምነን ስንቀበል እንጸድቃለን። በእርሱ የእግዚአብሔር የተገለጠው የእግዚአብሔርን ጽድቅ እናገኛለን። የጽድቁን ሸማ እንለብሳለን። እግዚአብሔር ሲያይን አይቆጣንም። ምክንያቱም የእግዚአብሔር ቁጣ የቅድስናው ቁጣ፣ እግዚአብሔር ቅዱስ አምላክ ስለሆነ ኃጢአተኛውን ዝም ብሎ ሊቀበለው አይችልም። ደም ሳይፈስ ስርየት የለም። ስለዚህ በክርስቶስ ደም በኩል ግን የእግዚአብሔር ቁጣ በረደልን ማለት ነው። ስለዚህ እግዚአብሔር ወደ እቅፉ ልጆቹ አድርጎ ወደ ቤተሰቡ አስገባን። ስማችን በሕይወት መዝገብ ላይ ተጻፈ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ደግሞ በመንፈሱ አተመን ይላል። ይህ በጣም አስገራሚ ነገር ነው። ኤፌሶን ምዕራፍ አንድ ላይ ሲናገር በጠቅለል አድርጎ የመዳናችን ነገር ያስቀምጠዋል። ይገርማቸዋል። ምን ይላል? ኤፌሶን ምዕራፍ አንድ ላይ ቁጥር 13 ላይ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ እርሱም የርስታችን መያዣ ነው ይላል። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ፣ ኢየሱስ ክርስቶስ ለእናንተ እንደሞተላችሁ ስትሰሙ፣ ይህ የመዳን ወንጌል ይባላል። ድኛለሁ ስል ምን ማለቴ ነው? ከሚመጣው ከእግዚአብሔር ሊመጣ ካለው ፍርድ ድኛለሁ። ስለዚህ የሚመጣው ፍርድ አያስፈራኝም፣ ኩነኔ የለብኝም። የእግዚአብሔር ጽድቅ ተገልጧል። በኢየሱስ ክርስቶስ በማመን የሚገኝ ጽድቅ ነው። ያንን ጽድቅ አግኝቻለሁ። ስለዚህ ጌታ ሲያየኝ ምንም ጥፋት የለብኝም። ለምን? ጽድቅ ያለው በክርስቶስ በማመኔ ጽድቅ አግኝቻለሁ። በእምነት የሆነ ጽድቅ አግኝቻለሁ። ቁጣው አያገኘኝም። ስለዚህ ድኛለሁ ስል ብሞት ወደ መንግሥተ ሰማያት እሄዳለሁ። በሕይወት እያለው ጌታ ኢየሱስ ክርስቶስ ቢመጣ እነጠቅና ከእርሱ ጋር ለዘላለም እኖራለሁ። ስለዚህ የሚያስፈራኝ ፍርድ የለም፣ ድኛለሁ እላለሁ። እና ይህንን የመዳን ወንጌል ሰምታችሁ ይላል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ። ልክ ወንጌሉን ስትሰሙ በክርስቶስ አመናችሁ ይላል። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ስለዚህ በኢየሱስ ክርስቶስ ያመኑ ሰዎች በሙሉ በመንፈስ ቅዱስ ታትመዋል ማለት ነው፣ ይታተማሉ ማለት ነው። ጌታ ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ የተስፋውን መንፈስ መንፈስ ቅዱስን አፈሰሰው። ስለዚህ በኢየሱስ ክርስቶስ የሚያምኑ ሰዎች ሁሉ በመንፈስ ቅዱስ ይታተማሉ። የእግዚአብሔር መሆናቸው በመንፈስ ቅዱስ በመታተም ይረጋገጣል ማለት ነው። ሁለት ነገሮች እናስተውል። አንደኛው ቅድም ሮሜ ምዕራፍ 5 ቁጥር 1 ላይ ያነብኩላችሁ እንግዲህ በእምነት ከጸደቅን በክርስቶስ ኢየሱስ በኩል ከእግዚአብሔር ጋር ሰላም አለን ይላል። አንዱ ሰላም ነው የምናገኘው፣ ልባችን በሰላም ይሞላል ማለት ነው። ከእግዚአብሔር ጋር ታርቀናል፣ ሰላም አለን። ሁለተኛው በመንፈስ ቅዱስ እንታተማለን። የርስቱ መያዣ መንፈሱን ጌታ ይሰጠናል ማለት ነው። ይህ አስገራሚ የሆነ የመንፈስ ቅዱስ አሰራር ነው። ለጸደቁ ሰዎች በሙሉ በእምነት ለጸደቁ ሰዎች የሚሰጥ የተስፋው መንፈስ ነው ማለት ነው። እንደገና ላንብብላችሁ፣ ይሄ የኤፌሶንን ማለት ነው ምዕራፍ 1 ቁጥር 13 እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ እርሱ የርስታችን መያዣ ነው ይላል። እና እግዚአብሔር አምላክ እንዴት እንዳጸደቀን ያየንበት ትምህርት ነው። በእምነት የሚገኝ ጽድቅ ብለን እያየን ያለነው ከእግዚአብሔር ቃል መጽደቃችን ነው። ሕግን በመፈጸም አይደለም የጸደቅ ነው። በስራችን አይደለም፣ በጥሩነታችን አይደለም። በኢየሱስ ክርስቶስ በማመን የሚገኘውን ጽድቅ ነው ያገኘነው፣ የተገለጠው የእግዚአብሔር ጽድቅ።
በእምነት የሚሆን የእግዚአብሔር ጽድቅ እግዚአብሔር የተመሰገነ ይሁን። አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። አያችሁ አብርሃም ራሱ እኮ በእምነት ነው የጸደቀው። እግዚአብሔርን በማመኑ ነው ማለት ነው። አብርሃም አባታችን ነው ካልን እኛም በእምነት ነው የምንጸድቀው። እግዚአብሔር ስም የተባረከ ይሁን። ስለዚህ በእምነት የሚገኘውን ጽድቅ ወራሾች እንደሆንን እንድናውቅ ነው። ገላትያ ምዕራፍ 2 ቁጥር 21 ላይ ሰው በሕግ የሚጸድቅ ከሆነ ይላል እንኪያስ ክርስቶስ በከንቱ ነው የሞተው ይላል። ገላትያ ምዕራፍ 2 ቁጥር 21 ላይ የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ፣ ሕግን በመፈጸም ነው መጽደቅ የምትችሉት እያሉ አንዳንድ የስተት አስተማሪዎች ለገላትያ ሰዎች ለአማኞች ሲያስተምሯቸው ጳውሎስ ሰማና ምን ይላቸዋል? የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ በክርስቶስ በከንቱ ሞተ። ሰው ጽድቅ ሊያገኝ የሚችለው ሕግን በመፈጸም ከሆነ ታዲያ ክርስቶስ ለምን መሞት አስፈለገው? ሰው እኮ ያንን መፈጸም ስላቃተው እኮ ነው። ሕግ በራሱ ቅዱስ ነው፣ ግን ሰው ደካማ ሆነ፣ መፈጸም አቃተው። ስለዚህ እግዚአብሔር ምንድን ነው የመዳንን መንገድ አዘጋጀ። የመዳንን መንገድ ክርስቶስ ኢየሱስን አዘጋጀ። ይህንን ደግሞ የመዳንን መንገድ ሕግም ነቢያትም መስክረውለታል ይላል። ሙሴም ተናግረዋል ስለ ክርስቶስ። ዘዳግም ምዕራፍ 18 ከቁጥር 18 እስከ 19 ላይ ስለ ኢየሱስ ክርስቶስ ሙሴ ተናግረዋል። ኢየሱስ ክርስቶስ ደግሞ ነቢያትም ተናግረዋል እንደሚሞትልን። ትንቢተ ኢሳይያስ ምዕራፍ 53 ሙሉም ብታነቡት ኢየሱስ ክርስቶስ ስለ ኃጢአታችን እንደሚሞት ይናገራል። እና ሌሎችም ብዙ ክፍሎች አሉ ስለ ኢየሱስ ክርስቶስ የሚናገሩ ስለ እርሱ የመሰከረለት ማለት ነው። ክርስቶስ ኢየሱስ ስለ አዳኙ የመሰከሩለት። ኢየሱስ ክርስቶስ ማለት እኮ የተቀባ መድኃኒት ማለት ነው። ኢየሱስ ማለት መድኃኒት ማለት ነው። ክርስቶስ ማለት የተቀባ የተለየ ማለት ነው። ለመድኃኒትነት የተለየ የምን መድኃኒት ነው? ለኃጢአታችን መድኃኒት የሆነልን፣ ከእግዚአብሔር ጋር ሊያስታርቀን መድኃኒት የሆነልን፣ ለኃጢአታችን መስዋዕት የሆነልን፣ የኃጢአትን ችግር ሊፈታ መፍትሄ የሆነልን፣ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ እንደተባለ ነው። ለዮሴፍ በሕልሙ በመልአኩ እንደነገረው ስሙን ኢየሱስ ትለዋለህ። ለምን? ሕዝቡን ከኃጢአታቸው ያድናቸዋል። ኃጢአታችን ከእግዚአብሔር ለይቶን ነበረ። ኢየሱስ ክርስቶስ ለኃጢአታችን መስዋዕት በመሆን ክቡር ደሙን በማፍሰስ በእርሱ ስናምን ለኃጢአታችን ለአንዴና ለመጨረሻ ጊዜ መፍትሄ ተገኘለት። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ተፈጸመ ብሎ ሲሞት የቤተ መቅደሱ መጋረጃ ከላይ እስከ ታች ተቀደደ ማለት ነው። ምን ማለት ነው? እና አሁን ወደ እግዚአብሔር መግባት እንችላለን። የጽድቅ በር ተከፈተልን። እግዚአብሔር የተመሰገነ ይሁን። በክርስቶስ ደም በኩል በእርሱ በማመን የእግዚአብሔር ቤተሰብ ሆነን ወደ እግዚአብሔር መግባት ቻለን ማለት ነው። ይሄ አስገራሚ የሆነ የእግዚአብሔር ጸጋ ነው። የማይገባን ቸርነትና ፍቅር ምሕረት አገኘን። ክብር ለእግዚአብሔር ይሁን። ስለዚህ በእምነት የሚገኘውን ጽድቅ ያላገኘን ሰዎች ሁሉ ወደ ኢየሱስ ክርስቶስ በእምነት በመምጣት ይህንን የተገለጠውን የእግዚአብሔር ጸጋ የተገለጠውን የእግዚአብሔር ጽድቅ በእምነት እንድንቀበል አበረታታችኋለሁ። የእግዚአብሔርን ቃል አምነን ስንቀበል በሕይወታችን ላይ አንደኛ ሰላም እናገኛለን፣ ከእግዚአብሔር ጋር እንታረቃለን፣ ኃጢአታችን ይቅር ይባላል፣ የእግዚአብሔር ልጆች እንሆናለን፣ በመንፈስ ቅዱስ ደግሞ እንታተማለን። ይህንን ነው የእግዚአብሔር ቃል ያነበብኩላችሁ የሚናገረው። እና ቃሉን አምነን ስንቀበል በሕይወታችን ላይ አዲስ ፍጥረት እንሆናለን፣ በዳግም ልደት እንወለዳለን። ክርስትና ሃይማኖት አይደለም፣ ክርስትና ሕይወት ነው፣ የዘላለም ሕይወት ነው፣ ከእግዚአብሔር ጋር ያለ እብረት ነው። እግዚአብሔር አባታችን ነው፣ እኛ በክርስቶስ በኩል ልጆች ሆነናል። አባ አባ ብለን የምንጮህበትን የልጅነት መንፈስ እንደተቀበልን መጽሐፍ ቅዱስ ይናገራል። ክብር ለእግዚአብሔር ይሁን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይላል። ወደ ፍርድ አንመጣ። ለምን? የተገለጠው የእግዚአብሔርን ጽድቅ በኢየሱስ ክርስቶስ በማመናችን ምክንያት አግኝተነዋል። ይህንን ያላገኛችሁ ወገኖቼ በእምነት ኢየሱስን ወደ ልባችሁ ጋብዙት።
የእግዚአብሔርን ጽድቅ የተገለጠውን ታገኛላችሁ። ከእግዚአብሔር ቁጣ ሊመጣ ካለው ፍርድ ትድናላችሁ። የእግዚአብሔር ልጆች ትሆናላችሁ። ስማችሁ በሰማይ ይጻፋል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን እያመሰገነው እያመለክነው እያከበርነው በማዳኑ እየተደነቅን ቀሪው ዘመናችንን ጌታን በማክበር እንኖራለን ማለት ነው። ከእግዚአብሔር ቁጣ ስለዳለን እግዚአብሔር ተመሰገነው። ይህ ነው በእምነት የሚገኝ ጽድቅ የሚባለውና ቀደም ሲጀምር ያነበብኩትን የእግዚአብሔርን ቃል አንብብና ልጨርስ። መግቢያ ላይ ያነበብኩት ሮሜ ምዕራፍ 3 ላይ ያለውን ቃል ላንብበው። ስለ በኢየሱስ ክርስቶስ የሚገኘውን ጽድቅ የሚናገረውን ክፍል ማለት ነው። ክብር ለእግዚአብሔር ይሁን። እንዲህ ይላል ሮሜ ምዕራፍ 3 ቁጥር 21 ምዕራፍ 3 ቁጥር 21 አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል ይላል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው ይላል። ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። እንደገና ምዕራፍ 5 ቁጥር 1 ላይ ደግሞ ሮሜ ምዕራፍ 5 ቁጥር 1 ላይ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን፣ በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል ይላል። እግዚአብሔር ይመስገን። እንግዲህ በእምነት ስለጸደቅን፣ የጸደቅነው በምንድን ነው? በእምነት በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። የእግዚአብሔር ቁጣ ከእኛ ላይ ተወግዶልናል፣ ጸድቀናል፣ አጸደቀን። ሲያየን መጽደቅ ማለት እኮ ትክክል ሆኖ መገኘት ማለት ነው። በራሳችን ትክክል አይደለንም፣ ኃጢአተኞች ነን። ግን በኢየሱስ ክርስቶስ በማመናችን የእግዚአብሔር ጽድቅ ስለተቆጠረልን እግዚአብሔር ሲያየን ምንም ነቀፋ የሌለባቸው ጥፋት የሌለባቸው ሆነን ቀረብን ማለት ነው። ይሄ ነው መጽደቅ ማለት፣ በእምነት ስለጸደቅን ይላል። በኢየሱስ ክርስቶስ በማመን የሚገኘውን የእግዚአብሔርን ጽድቅ አገኘን ማለት ነው። ኃጢአታችን ተሰረየ፣ የእግዚአብሔር ልጆች ሆንን፣ በመንፈስ ቅዱስ ታተምን። እግዚአብሔር ስም የተባረከ ይሁንና በእምነት የሚገኝ ጽድቅ የሚለውን ከእግዚአብሔር ቃል ነው የተማርነው። እግዚአብሔር አብዝቶ ይባርካችሁ። ተባረኩ። እግዚአብሔር ይመስገን።